የፍቅር ምግብ ሙዚቃ የፍቅር ምግብ የፍቅር ምግብ አላችሁ ይቀላልና ተከታታይ ፒያኖ ትምርት ነው እንኳን ለዚህ ቀን አደረሳችሁ በዛሬው ትምርታችን ባለፈው ሳምንት የሰራነውን ሪቫይዝ እናደርግና ከዛ በኋላ አዲስ ነገር እንማራለን ማለት ነው ባለፈው ሳምንት እንደምታስተውሱት አንቺ ልጅን ሰርተን ነበር ሰራነውና የምናደርገው የነበረው ምንድነው መዝሙሩን ከጀመረን በኋላ ቅላጼ የከተተንበት ነበር ስንሰራ የነበረውና እንድትለማመዱ የነበረው ተነጋግረን የነበረው ምንድነው አደለ ይሄን እንድንሰራ ተነጋግረን ነበርና ሰሩ የተነጋገረውና ፕራክቲስ ባደረጋችሁት መጠን ነው እየፈጠነ ምንድነው ጣቶቻችሁ ያለማዱት በተለይ ደግሞ እየሰማችሁት በሄዳችሁ ቁጥር ጆሮአችሁ ይላምዳውና ከዛ በኋላ ልባችሁን ውስጥ ይገባ ወይም ደግሞ አይምሮአችሁን ውስጥ የቀረውን ነገር ነው አውጥተን መጫወትም እንችለው አይምሮአችን ለእጃችን የሚነግረውን ነገር አውጥተን መጫወት እንችላለን ማለት ነው በጣም ቀላል መንገዱ ያ ነው የሰማነውን የምናቀውን ሜሎዲ መጫወት ይቀላል የማናቀውን ሜሎዲ ከመጫወት ማለት ነውና ለዛ ነው ደጋግመን የምንሰማው በመጀመሪያ የሙዚቃውን እንሰማለን ከዛ በኋላ ፕራክቲስ እናደርጋለን አለበለዚያ ግን ውስጣችን ያ ሙዚቃ ካልቀረ ለመጫወት እጅግ በጣም አስቸጋሪ ነው የሚሆነው እና የምናቀውን ከምናቀው ሙዚቃ ተነስተን ወይም ደግሞ ሙዚቃውን ከመጫወታችን በፊት ዘምረን የምንጫወትበት ዋንኛው ምክንያት ያ ነው ማንኛውም ሰው ውስጡ ያለውን ሙዚቃ አውጥቶ መጫወት ይቀላዋል የማያውቀውን ሙዚቃ ከመጫወት ማለት ነውና በራሳችን ባህል በራሳችን በመናቀው ሙዚቃ ማንኛውም ሰው እኛ ብቻ ሳንሆን በአለም ላይ የተደረገ ጥናት የሚያሳየው ምንድነው ማንኛውም ሰው የሚያውቀው ሙዚቃ ተነስቶ ሲጫወት የተሻለ ነገር ይጫወታል በተሻለ መንገድ ይማራል በሚለው መርሆ በመነሳት ነው እንደዛ የምናደርገውና መጀመሪያ ሙዚቃውን ወስታችሁ ለማስቀረት ሞክሩ የምናቀው ሙዚቃ ነው which is አንቺ ልጅ ካላወቅነው እስከዛሬ ድረስ ዘምረናል 3 4 5 ሳምንት ዘምረናል አይደለና አንድ ለማመዱታላችሁ አሁን ይሄንን ስንሰራ የነገርኳችሁ ነገር ቅላጼ ነው ምንሰራው ብለናል አይደለ ቅላጼው በአማርኛ ሙዚቃ ውስጥ በጣም የኛ ሙዚቃ ሚሊዝማቲክ ነው ላይክ ውስጡ ቅላጼ ያለው በቅላጼ ነው የሚሄደው ማንኛውም ሙዚቃችንን ብናየው በቅላጼ ነው የሚሄደው ከሌላው ዓለም የተለየ የሚያደርገው ይሄ ነው የኛ ብቻ አይደለም አክቹአሊ ለምሳሌ ምንድነው አረቦችን ብናያቸው ሩቅ ምስራቅ ያሉት ህንድ ሙዚቃ ብናይ pentatonic ሆኖ ከዛ በኋላ ቅላጼ ያለው ውስጡ በጣም አንድ ሜሎዲ ከመጫወት ይልቅ ይሄን ብናየው አሁን ቀጥ ያለ ነው እያንዳንዱ አንድ ኖት ነው የሚጫወተው instead of playing like that እኛ ቅላጼ እንጀምርበታለን ይሄ ነው ቅላ
ውዝዋዜ ማለት ያኛውን ግን بنጫውተው ለብቻው እንደዚህ ነው የሚሆነው ማለት ነው ታይሚንጉ አይለያይም ግን ቅላ ምንድነው በውስጡ ተጨማሪ ሜሎዲዎችን ሪትሙን ሳናዛባ ሜሎዲዎችን እንከታለን ማለት ነው ያ ነው ቅላዜ የሚያደርገው እና እሱን ነው سنሰራ የከረምነው by the way ትክክለኛና ትክክለኛ ያልሆነ የሚባል ምንድነው ቅላዜ የለም the only thing ምንድነው ፊል እንደምናደርገው በሪትሙ ከሜሎዲ ጋር እንደሚሄደው አድርገን ማስገባት መቻላችን ነው ስለዚህ አሁን እኔ የምሰራው ሜሎዲ እዚህ ጋር ማሳያችሁ ይሄ ቅላጼ ትክክለኛው ነው ይሄን በዚህ መንገድ መስራት አለባችሁ የሚባል ነገር የለም እናንተ እንደሰማችሁት እናንተም በዛ መንገድ ልትሰሩ ትችላላችሁ ትክክለኛ መሆን ላይክ ሜሎዲው ስትሰሙት ግን የተለየ ነገር መሆን የለበትም ላይክ ዩ ኖ ማይ ትርማይል ሜሎዲ ማስገባት አይቻልም ግን አንዱ ነገር ምንድነው መሰላችሁ ሰዎች የተለየና የራሳቸው የሆነ ነገር ያስቀባሉ በየጊዜው ለምሳሌ እንደዚህ እንደዚህ አይነት ነገር ይሁን ይሄ አሁን እንደዚህ የሚገባው አለ E flat this is E flat በምንድነው በትስታ ሜጀር ውስጥ የለችም ግን እንደ ማለፊያ እንደ ቅላጼ ትገባለች የሚያስቀቡ ሰዎች አሉ that's fine እና እሱንም የራሳችሁ ይሄ ፈጣራችሁን ያዳበራችሁ ስትሄዱ የምትከቱበት ነገር ነው ማለት ነው ስለዚህ it's on you በራሳችሁ በሚመቻችሁ ራሳችሁ ጋር ተመቻችሁ ያንን ነገር ሰርታችሁ ለዓለም ማሳየት ነው ዓለም አክሴፕት ካደረገው that's fine ካላደረገውም የእናንተ እንትን ክሪኤሽን ሆኖ ይቀራል ማለት ነው እና ይሄንን ፕራክቲስ አድርጉት እዚህ ላይ ብቻ አይደለም እንጠቀምበት በጣም ብዙ ቦታ ቅላጼ እንሰራለን የአማርኛ ሙዚቃ መጫወት እንፈልጋለን ለምትሉ ሰዎች ቅላጼ የግድ ነውና እየሰርተናል አይደለ ባለፈው ሳምንት እየሰራን ይሄንን ፕራክቲስ አድርጉት ብዙ እና ይሄንን ነው እየሰራነው አንድ ጊዜ አብረን እንስራትና አንቺ ልጅን ወደሚቀጥለው እንሄዳለን ሬዲ አንድ ነገር ደግሞ እንድታስተውሉት ወይም ተነጋግረንበት የነበረው ለባሬ ነው የመጀመሪያው ስትሮንግ ቢት ከዚህ ጋር ነው የምትሄደው 1 2 3 ስለዚህ አሁን በቅላጼው አብረን ስንሰራ ሬዲ አብረን እንስራ 1 2 3 1 ይሆናል ማለት ነው እንደዚህ ይሄንን ፕራክቲስ አድርጉት ከዛ ይሄን ፕራክቲስ ካደረጋችሁ በኋላ ትዝታን ለመስራት እጅግ በጣም ቀላል ነው የሚሆነው ለምሳሌ አሁን ይያልን ነበር ይሄን አይደለ እንትሏል you see ትዝታ እንደዚህ ነው የሚሄደው ስለዚህ እቺን ፕራክቲስ ካደረጋችሁት ከዛ በኋላ እየገባላችሁ ይሄዳል ማለት ነው ይሄንን ፕራክቲስ አድርጉት የሰራናቸውን በፊት የሰራናቸውን ነገሮች ፕራክቲስ አድርጓቸው አትተዋቸው እኔ እማልደግመው ቪዲዮ ላይ ቪዲዮ እንዳይረዝም ይያልኩ ነው እና አዲስ ነገሩን እየሰራችሁ ከኋላ ያለውን ያመጣን መድገማችን አይቀርም አሁን የሚቀጥለው ሳምንት ሪቫይዝ አድርገን ነው የምንሄደው ያ በፊት የሰራነውንና እሱን እየሰራችሁ ትሄዳላችሁ ዛሬ አዲስ ነገር የምንሰራው ምን መሰላችሁ አዲስ መዝሙር እንማራለንና መዝሙሩ ለንደን ብሪጅ ይባላል የእንግሊዝ ፎክ ሙዚክ ነው ግን በራሳችን ወርድ እንለውጣውና በራሳችን ወርድ አድርገን እንሄዳለን ማለት ነውና ሜሎዲው የሚሄደው እንደዚህ ነው የሰራሁት አባይ ግድብ ተሞላ
It's not about the word. Melody un ustachin maskaratachin no wanna tababilan aladel. Melody ustachin sikar. Altetal lama chaut jik batam kallali honal. Na yanne na inet mangar no mani katela hulli. Na andi hadrigan da man katau kazi fit sarta na. Yito pialjine yemila unsen sara sunulu sen sara abrani sara no mana karno. Ahun ehinen በጣም ቀላል አባይ ግድብ ተሞላ ለኛ ተስፋ ነው የመጀመሪያዎቹ ሜሎዲዎች ይደጋጋማሉ አሁን እዚህ ጋር አዲስ ነገር የምንማረው ምን መሰላችሁ የመጀመሪያው አመት አባይ ግድብ የምትለው አባይ ግድብ አባይ የምትለዋ ረጅም ነች እና እንዴት መሰላችሁ half note certainal which is two count allo blenal kaza quarter note and and count allo blenal adale half note allo hulet quarter notoch and half note yakkalallo blenal adale kaza degmo we have eighth notes hulet eighth notoch degmo and quarter note yakkalallo blenal endezi no yihedno adale hulet quarter note and mindinno sorry and quarter note hulet eighth notoch allut ahun ይሄኛው እቺን አያቻት እቺ ዶት አላት ካጠገባ half note ማነው quarter note with a dot ባላችሁ ታስታውሳላችሁ half note with a dot 3 count አለው ብለን ሰርተናል 1 2 3 ያን ቆጥረናል ማለት ነው ይሄ ሁለት count ነው ያለው ዶት ማንኛውም note ላይ dot ስንጨምርበት የራሱን ግማሽ ይጨምርለታል half note ላይ ግማሽ ስንጨምርለት half note ሁለት count አለው የሁለት half አንድ ነው ስለዚህ 3 count ይኖረዋል quarter note ላይ half ምንድነው dot ስንጨምርበት የራሱ half አንድ አራተኛ የነበረው የራሱ half አንድ ስምንተኛ ይሆናል ማለት ነው አይደል ስለዚህ አንድ ስምንተኛ ኖት ራሱ ላይ ይጨምርለታል ማለት ነው እንደዚህ ማለት ነው ይሄ የዚህ ያህል value አለው ይሄ ማለት ምን ማለት መሰላችሁ ኖቱን ያረዝመዋል ስለዚህ instead of saying 1 it will be 1 and half 1 and ይሆናል ማለት ነው ይሄ ስለዚህ ሚሊዮን ይወስዳል አ ከዛ እቺኛዋ ምንድነች ባይ የምትለው ደግሞ ኤዝ ኖት ነች ሁለቱን ስንደምረው half note ይኖረዋል ማለት ነው ቫልዩአቸው እኩል ይሆናል ሁለት ካውንት ይኖረዋል ማለት ነው ምክንያቱም እቺ halfዋ ይሄ ማለት ነው በአጠቃላይ ስናየው እንደዚህ አይነት ኳሊቲ ነው የሚኖረው ምክንያቱም እቺ ሁለቷ ተያይዛለች እቺ ትኖራለች ስለዚህ ሁለት ካውንት አለው ማለት ነው ኦኬ ስለዚህ የሚለውን 1 and half 1 and 1 and የሚለውን ይወስዳል ማለት ነው ስለዚህ አባይ ግድብ ተሞላ አባይ ግድብ ተሞላ ለኛ ተስፋ የመጨረሻዋ አባሯ ተስፋ ሶስት ምንታላት ማለት ነው የመጨረሻዋ ነው ስለዚህ አሁን ይሄን ተምራችኋል just እንድታገናዝቡት ነው የነገርኳችሁ በምን እናቋል ለመሰራችሁ ወደፊት እሱን ስንሰራው አሳያችኋለሁ ግን እዚህ ጋር sorry I was way out of the scale okay so ይሆናል ማለት ነው 1 2 3 4 ነበር ያለው አይደለ 1 2 and 1 2 and 3 and 4 and ይሆናል ማለት ነው አሁን እንድታደርጉ መፈልገው መዘመር ነው ዘመረዋለን ይሄንን እስከሚቀጥለው ሳምንት ግን ኖታውን ለመረዳት ያህል መሞከር ከፈለጋችሁ it goes like this 1 and 2 and 3 note 1 2 and
tonalch mam. 1 kaza gra manage g tegabalech. 1 and 1 and 2 and 3 and 4 and okay? አዲስ የተማርነው ኖት ምንድነው? Quarter note with a dot one, it's it. It's in the lavama, what is she? 1 and 2. And eh, now, Scazare is a runner, but gradually minimally unity. 1, 2, 3, 4. Wait, no more. 1 and 2 and 3 and 4. And that is 1 and 2 and 3 and 4. And practice አድርጉ ተለማመዱት ዘምሩት መለማመዱን እንኳን ኖታዎቹን እንኳን እንትባትሉ it's all right ምንም ማለት አይደለም ሜሎዲው ውስጣችሁ ይቀር ሜሎዲው ውስጣችሁ ካለ ግን መጫወት ትችላላችሁ ሁለቱን አንድ ላይ አድርጋችሁ ማለት ነው አሁን more complex ወደ ሆኑ ሪትሞች እየመጣን ነው አሁን quarter note with a dot መጣን ከዛ በኋላ ደግሞ is not with a dot እንመጣለን ከዛ በኋላ sixteen is not already certain አልገ እነሱን ሁሉ introduce ያደረግን ወደፊት እንሄዳለን ማለት ነው እሺ ይሄንን ስሩት ጥያቄ ካላችሁ let me know subscribe አድርጉ share አድርጉት ሌሎች ሰዎችም እንዲያገኙትና subscribe እንዲያደርጉ እና እንዲለማመዱበት ከዛ በተረፈ ግን ታቆት የምትፈልጉት ነገር ካለ let me know reach out አድርጋችሁ ለምታመሰግኑኝ reach out አድርጋችሁ ለምትጠይቁኝ ጥያቄ ሁሉ እጅግ በጣም አድርጌ አመሰግናለሁኝ አንዳንድ ጊዜ I have to think about it እና ጥያቄ ከጠየቃችሁኝ ትንሽ ሰዓት የምወስደው ቢዚም ስለመሆንና ያንን ነገር አስቤበት ለመስራት ስለምፈልግ ነውና don't think like ያላነበብኩት ወይም ደግሞ ያልደረሰኝ እንዳይመስላችሁ በጣም አመሰግናለሁ የሳምንት ሰው ይበለን የሚቀጥለው ሳምንት እንገናኝ አጥኑ ካላጠናችሁና ፕራክቲስ ካላደረጋችሁ የእውነት ነው ማለትችሁ ምንም ለውጥ አታመጡ ግን 10 ደቂቃ ሰጣችሁ ለምትሰሩት ነገር ግን definitely ለውጥ ታያላችሁ እና ሙዚቃ መማር የሚፈልግ ሰው ዛሬ ምንድነው ግዚያቶ ቢቶ መቼም ቢሆን ያን ነገር ለመስራት ከማሰብ ከመፈለግ ወደ ኋላ አይልም ባረጀበት ጊዜ መማር ይፈልጋል እና 10 ደቂቃ ሳክሪፋይስ አድርጋችሁ ብትማሩ ወደፊት የምትደሰቱበት ነገር ታገኛላችሁ ማለት ነውና ልጆቻችሁንም ለዚህ ምንድነው ጥሩ የሆነ ሆቢ ነው እንግዲህ እንደ ሆቢ ነው ምንድነው እንትን ብትሏቸው አይ ሚን it's not easy ቁጭ ብሎ ለማጥናት ምናምን በጣም ልጆችም ይሰለቻሉ ግን ፑሽ አድርጋችሁ ብትወስዷቸው ምንድነው እንዲሰሩ ብታደርጓቸው ነፍስ ሲያቁ ራሳቸው ወደዛ ይገባሉና ኢንካሬጅ አድርጓቸው የተወሰነ ምንድነው እንደ ሽልማትም እየሰጣችሁ እንዲያጠኑ አድርጓቸው ራሳችሁም እንደዛ አድርጉ በሚቀጥለው ሳምንት እንገናኝ በርቱ